ቀዳማዊ ኃይለ ሥላሴ በማንና እንዴት ተገደሉ? የኢትዮጵያን ባልጋውራሽነት በንጉሰ ነገስትነት ለ44 ዓመታት ያስተዳደሩት ዓለም ያደነቃቸውና ያከበራቸው ታላቁ ንጉሰ ነገስት አስተምረው አሳደጓቸው ልጆቻቸው መንግስታቸውን ገልብጠው መስከረም 2 ቀን ሐሙስ 1967 ዓ.ም ተመረተ በዛሬው ዕለት ነበር ያሰሯቸው። በታሰሩበት ጊዜ ሻለቃ ደበላዲን ሳ 7 የደርጋ ባላትን ይዞ ወደ ነበሩበት ወደ ዮቤልዩ ቤተ መንግስት ገብቶ ያዘጋጀውን ጽሑፍ አሰምቷቸዋል። በሚያሰማቸው ጊዜም ከሉል ራስ ምሩ በቀር ሌላ ሰው አልነበረም። ደበላዲን ሳ ያሰማቸው ቃልና ጃኖ የሰጡት መልስ ከዚህ እንደሚከተለው ነው። የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቱ ደህንነትና አጤንነት በሰፊው ያሰበ እንደመሆኑ መጠን ለዚሁ ለጠንነቱም ሆነ ለደህንነቱ ወደ ተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን። ጃንሆይም እንዲያሉ ተጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ህዝቡን አገሩን በሰላም ጊዜ የሚሰራለትን ጠላትን ቢመጣ የሚመከትበትን በማሰናዳት መሆኑን ይሄ በጦር ሰራዊታችንም ውስጥ የታወቀ ሳይሆን ይቀራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ነገር የሚጠቅም ነገር ካለበት ነገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው። በጠቅላላው መቼም የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ህዝቡንም ሀገሩንም በሰላም ጊዜ የሚሰራለትን ጠላትን ቢመጣ የሚመክትለትን በማሰናዳት ነው እንጂ። ይኸውም በጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠራጠርም። ቢሆንም በየጊዜው የሚለዋወጠው ነገር ለሀገርም የሚጠቅም ነገር እስካለበት የሀገርን ጥቅም በሌላ መለወጥ አይቻልምና ይህ ያነበባችሁትን ሰምተናል። አሁንም እንደዚሁ ነው። የኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ ደግሞ እዚህ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን በማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ እዛ ይሞታል፣ የኔ ታሪክ ደግሞ ዳግመኛ ያኔ ይጀምራል። ጃንሆይ ከላይ በመጀመሪያ የተናገሩት ቃል የኢትዮጵያ ንጉሠ ነገሥት ከሆንበት ጀምሮ እስካሁን ድረስ የሰራውን እንጂ ስሙን ብቻ አይደለም ተሸክመን የኖር ነው። በሰላም ጊዜ ህዝቡንም ሀገሩንም በሚገባ አስተዳድረናል። ጠላት በመጣ ጊዜ በሚገባ ተዋግተናል። ተወስደው የነበሩትንም ሀገሮች አንድም ሰው ደም ሳይፈስ የአንድም ሰው ንብረት ሳይፈርስ አስመልሰናል። የሀገሪቱንም ከጠላት ጦር ጠብቀን አቆይተናል። አሁን እነሆ ለእናንተም አስረክበናል። የጀመራችሁት ኢትዮጵያን የሚጠቅም ሆኖ ከተገኘ እኛም በደስታ ተቀብለነዋል። ሀገርን የሚያጠፋ ህዝብን የሚበድል ሆኖ ከተገኘ ወደፊት የሚተካው ትውልድ ፍርዳችሁን ይሰጣችኋል። ለውጥ ማድረግ በዓለም ሲደረግ የቆየ እንጂ ዛሬ በእኛ ጊዜ ብቻ የተጀመረ አይደለም ለማለት ነው። ከዚህ በኋላ ክብራቸውን ያዋረዱ መስሏቸው ባላጡት መኪና በአንዲት አሮጌ ቮልስዋገን መኪና አስገብተው የኢትዮጵያ ህዝብ የጠላቸውና የሰደባቸው ለማስመሰል የጦር ሰራዊቱን የሰብል ልብስ አልብሰው በግራና በቀኝ አሰልፈው ኃይሌ ሌባ ኃይሌ ሌባ እያሉ እየተከተሉ እንዲሰድቧቸው ካደረጉ በኋላ አራተኛ ክፍለ ጦር አስገብተው አሰሯቸው። የታሰሩትም የአራተኛ ክፍለ ጦር አዛዦች መኖሪያ ቤት ከነበረው በዚሁ ዘመን የአራተኛው ክፍለ ጦር አዛዥ የነበሩት ሜጀር ጄኔራል ታደሴ መልክ ነበሩ። ነገር ግን እኒው አዛዥ ቀደም ብለው ጃንሆይ ከመታሰራቸው በፊት ደርግ አስሯቸው ስለነበር ቤተሰቦቻቸው እቃቸውን ይዘው መጥተው ስለነበረ እነሱ ከወጡበት ቀን ጀምሮ ጃንሆይ እስከገቡበት ጊዜ ድረስ ቤቱ ሰው አልባና ኡና ሆኖ የሰነበተ ነበር። ስለዚህ ሲሆን ቀለም ቀብተው ወለሉን አጥበው ምንጣፉን አንጥፈው ይህን ቢቀር የሰነበተውን አዋራ አስጠርገው ወለሉን በውሃ ሳጥበው ሊያስገቧቸው በቻሉ ነበር። ምንም ጽዳት ሳያደርጉ አዋራው ከሞላበት ሸረሪቱ ካዛጋበት ቤት አስገቧቸው።
መቀመጫ እንድትሆናቸው ከቤት ውስጥ የቆየላቸው አንድ የመጨረሻ መናኛ ሩጌ እንጨት ወንበር ነው። ጃንሆይ ከዚህ ጽዳት ከጎደለው ቤት ገብተው ካባቸውን እንደለበሱ ከዚያ ቻሩጌ እንጨት ወንበር እንዲቀመጡ ከተደረገ በኋላ የዮቬልዮ ቤተ መንግስታቸው ታስረው ሲመጡ ሳይለያቸው አብሯቸው የመጣው ወሰኔ አማረ ከዚያው የነበሩትን የደርጋ አባሎች አስፈቅዶ አልጋና ፍራሽ አንዲት ምንጣፍና አንዲት ወንበር እንዲገባላቸው አደረገ። ጃንሆይ ከዚህ ቤት ከገቡበት ከመስከረም 2967 ዓመተ ምህረት ጀምሮ ወደ ታላቁ ቤተ መንግስት እስከ ተዘዋወሩበት ጥቅምት 15 ቀን 1967 ዓመተ ምህረት ልጃቸው ለልት ተናኘ አብሯቸው እንዲውሉና እንዲያድሩ ስለተፈቀደላቸው አንዲት ትንሽ ፍራሽ እንድትገባ ተፈቅዶላቸው ኮልሉ ላይ ያነጠፉ እንዲተኙ ተንብተዋል። ወደ ታላቁ ቤተ መንግስት ተዘዋውረው እንዲታሰሩ ከተደረገ በኋላ ግን ለልቲቱ አብረው ወደዚያ እንዲሄዱ አልተፈቀደላቸው። በዚህ ጊዜ ገና አልታሰሩም ነበርና ወደ ቤታቸው እንዲሄዱ ተደረገ። ጃንሆይ ወደ ታላቁ ቤተ መንግስት ተዘዋውረው እንዲታሰሩ በተደረገ ጊዜ ይተኙበት የነበረው ዳግማዊ ሚሊሊክ መኝታ ቤት የነበረው ነው። ጃንሆይ መጀመሪያ ከታሰሩበት ከአራተኛ ክፍለ ጦር የገቡት ከጧቱ 3 ሰዓት ሲሆን በ5 ሰዓት ልዑል ራስ ምሩ በደርግ ፍቃድ ተጠርተው መጥተው ኖሮ ከጃንሆይ ጋር ሲጫወቱ ውለው ምሳ በልተው ወደ ማታ ጊዜ ወደ ቤታቸው ተመልሰዋል። ልዑል ራስ ምሩ ወደ ቤታቸው ከሄዱ በኋላ ልዕልት ተናኝ ወርቅ ተጠርተው ጃንሆይ ወደ ታላቁ ቤተ መንግስት እስር ቤት እስከተመሩ ድረስ አብሯቸው ሰነበቱ። ጃንሆይ ተይዘው እስር ቤት ከገቡ በኋላ የነበሩበት ቤተ መንግስት ከቀኑ 8 ሰዓት ተፈተሸ። ፍተሻውን ያካሄዱት ሻለቃ ዮሐንስ ምትኩ፣ ሻምበል ሞገስ፣ የመቶ አለቃ አለማየሁና ሌሎች 6 ሰዎች በድምሩ 9 የደርጋ አባሎች ናቸው። ጃንሆይ የተኙበት የነበረውን ሌላኛውንም ክፍል በሙሉ ፈትሸው የተገኘውን ዕቃና ገንዘብ ቆጥረው በጽሑፍ መዝግበው አሸጉት። ጃንሆይ የልብሳቸው በሙሉ ተቆርጦ መታሸጉን አዩ። ከልፍኝ አስከልካይ ጽፈት ቤት፣ ከጽፈት ሚኒስቴር ጽፈት ቤት፣ ከልዩ ግምጃ ቤት ጽፈት ቤት፣ ከቤተ ርስት ጽፈት ቤት፣ ከጃንሆይ መኝታ ቤት የተገኘውን በአንድ ላይ ደምረው 900,000 ብር ንጉሠ ነገሥቱ ይተኙበት ከነበረው ክፍል እንደተገኘ አድርገው በመገናኛ ብዙሃን እንዲነገር አደረጉ። ጃንሆይ ከነበሩበት ክፍል ተኝተው የተገኘው ግን በሐቁ 60,000 ብር ብቻ ነበር። ከላይ የተጠቀሰው ገንዘብ ከተዘረዘሩት መስሪያ ቤቶች የተገኘ እንጂ ጃንሆይ ከነበሩበት ክፍል ግን የተገኘ አልነበረም። እነሱም ቢሆን ይህን ገንዘብ የያዙት ለሥራ ማስኬጃ እንጂ ለግላቸው እንዳልሆነ ልባቸው ያውቃል። ጃንሆይ በታሰሩ በ11 ወር ከ20 ቀን ነሐሴ 20 1967 ዓ.ም ምረት ከምሽቱ 3 ሰዓት ሲሆን ኮሎኔል ዳንኤል አስፋው የመራ ቤቴው፣ ኮሎኔል ዳንኤል ገላ ኡራጌው፣ ሻለቃ የጎራው ከበደ ከጎጃም ጃንሆይ ወደ ታሰሩበት ቤት መጥተው ከታሰሩበት ጊዜ ጀምሮ እስከ ዕለተ ሞታቸው ድረስ ሳይለዩአቸው ምግባቸውን እያቀረቡ አልጋቸውን እያነጠፉላቸው ልብሳቸውን እያጠቡ ቤቱን እያጸዱ አብሯቸው እያደሩ ያገለግሏቸው የነበሩትን ወሰኔ አማረና እሸቱ ተክለ ማርያምን ከምትገኙበት ክፍል እንድትወጡ ብለው አዘዟቸው። እነሱም ወደ ጃንሆይ ቀርበው የተናገራቸውን ትዕዛዝ ለጃንሆይ ተናገሩ። ጃንሆይ የሰጣቸው መልስ እነሆ ጠቧቸው ከሆነ ወደፊት በሰፊው አሰርተን እናስረክባቸዋለን ብላችሁ ንገሯቸው ካሉ በኋላ መስኮቱን ከፍተው ጌታዬ እውነት ኢትዮጵያ ያላገለገልኩ ከሆነ ፍርድህን ስጥ ብለው እንባቸውን ወደ በዓታ ለማርያም ቤተክርስቲያን ትይዩ ረጩት። እነሱም አልጋቸውንና ጓዛቸውን ይዘው ወጥተው ኖሮ ከደጅ በቆሙ ጊዜ እነዚህ 3ቱ ነፍሰ ገዳዮች ጃንሆይ ወዳሉበት ክፍል ገብተው 45 ደቂቃ ቆይተው ወጡ። ወሰኔ አማርና እሸቱ ተክለ ማርያም ከቤቱ ታዛ ተጠግተው አልጋቸውን ዘርግተው ከውጭ አደሩ። ጃንሆይ ሁል ጊዜ በጠዋት እየተነሱ ጸሎት ማድረግ ልምድ ነበራቸውና እንደተለመደው ተነስተው ጸሎት ያደርጋለሁ ብለው ቢጠብቋቸው ሳይነሱ ቀሩ። ተጠራጥረው ደጃፉን ከፍተው ገቡ። ሲገቡ ይለብሱት በነበረው አንሶላ ተሸፍነው ነበር። አንሶላውን ገልጸው ሲያዩአቸው ሙተው አገኟቸው። በምን አኳኋን እንደሞቱ ለማወቅ ሬሳቸውን አገላብጠው ለማየት ሲሞክሩ የነበሩ ዘበኞች ገብተው አስወጧቸው። ከደጁ ነው ሲጠባበቁ ጠዋት 1:30 ሲሆን መንግስቱ ኃይለ ማርያምና አጥናፉ አባተ መጥተው የጃንሆይ አስክሬን ወዳለበት ክፍል ገብተው መሞታቸውን አረጋግጠው ወጡ። ምን ነው አሟቸው ነበር ብለው በማሾፍ ወሰኔ አማረና እሸቱ ተክለ ማርያምን ጠይቀው ከነሱ የሚሰጣቸውን መልስ ሳያዳምጡ በፍጥነት ሄዱ። እነሆ ሰኔ መጨረሻውን ሁኔታ ሳና ያንሄድም ብለው
ከቤት ወደጃፍ ላይ ተቀምጠዋል። ከቀኑ 11 ሰዓት ሲሆን እዚያ በ12ኛው ወር 1967 ዓመተ ምህረት ማታ በ3 ሰዓት መጥተው የገደሏቸው ኩነኔል ዳንኤል አስፋው ኩነኔል እንዳለገላ ሻለቃ ይጎራው ከበደ ጥቂት ወታደሮች አስገብተው አስከትለው መጥተው አስክሬኑን ከነበረበት ቤት አውጥተው ይዘው ሄዱ። ወሰኔ አማርና ሸቱ ተክለ ማርያም የተቀበሩበትን ቦታ አላዩትም። ጃንሆይ እጃቸው ከተያዘበት መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ለቀብር ነሐሴ 21 1967 ዓመተ ምህረት ከቀኑ 11 ሰዓት የነበረው ታሪክ ይህንን ይመስላል። ጃንሆይን ከገደሉት ከሶስቱ ነፍሰ ገዳዮች አንዱ ሻለቃ ይጎራው ከበደ ወዲያውኑ ጃንሆይን ደሞቱ ለኤርትራ ጦርነት ተልኮ ከሻቢያ ጋር ሲዋጋ እንደሞተ ታሪክ ያወራል። ደርጎች እርስ በርሳቸው አምባጓሮ አንስተው ኖሮ በተፋጁ ጊዜና ተፈሪ ባንቴ በመቱበት ቀን ጥር 26 1969 ዓመተ ምህረት ኩነኔል ዳንኤል አስፋውም በጓደኛው ጥይት ተደብድቦ የመሞት ዕጣ ደረሰው። ኩነኔል እንዳለገላ ግን ወያኔ ድል አድርጎ ኢትዮጵያን በተቆጣጠረበት ጊዜ እንደሌሎቹ የደርግ መኮንኖች ተይዞ ጦላይ እስር ቤት ገብቶ ነበር። ነገር ግን ጃንሆይን ከገደሉት አንዱ መሆኑን ባለማወቅም እንደሆነ አይታወቅም። ተለቆ በአዲስ አበባ ከተማ ሲኖር ወሰኔ አማረ እሸቱ ተክለ ማርያም ጥላውን ኪዳኔ ፍርድ ቤት ቀርበው ከመመስከራቸው በፊት አምልጦ ውጭ አገር በስደት ሄደ። ስለዚህ ኩነኔል እንዳለገላን እንዴት ብሎ ሊያመልጥ እንደቻለ እስከዛሬም ድረስ የሚያጠያይቅ ነው። ጃንሆይ 11 ወራት ተኩል በቁም እስር ካሳለፉ በኋላ በ83 ዓመታቸው ህይወታቸው አለፈ። ደርግም እፎ ያለ ትዝ ሲላቸው መሞታቸው ብቻ እፎ አያስብልም። ገና የቀብራቸው ጉዳይ ደርጎችን ሌላው ጥረት ውስጥ ይከታልና የጃንሆይ ማረፍ እንደተገለጸ የወቅቱ ፓትሪያርክና ሌሎች ሁለት ጳጳሳት ወደ ቤተ መንግስቱ ቢሮ መጥተው ንጉሱ ካረፉ ስላሴ ቤተክርስቲያን እንዲያርፉና አስፈላጊው ጸሎተ ፍታት እንዲደረግላቸው ይፈቀድልን አሉ። መንግስቱ ከባድ ጥያቄ እንደሆነ ያውቁታል። አባላቱን አነጋግሬ የሚሉትን እነግራችኋለሁ ብለው መለሱ። በደርግ ስብሰባ ላይ ይህ ነገር ቢነሳ ኖሮ አቧራው እንደሚጨስ አውቃለሁ በማለት የዚያን ጊዜውን ሁኔታ የሚተርኩት መንግስቱ ጉዳዩ ስብሰባ ላይ ሲቀርብ ከአባላቱ የተሰነዘሩትን ልዩ ልዩ ሐሳቦችንም ጨምረው ገልጸዋል። አንዱ ንጉሱን እንደ ልዩ ፍጡር ማየት ከዚህ እምነት ውስጥ አልወጣችሁም እንዴ ሲል፣ ሌላው እሳቸውን ማየት ያለብን እንደ ተራ ሰው ነው፣ በየቀኑ ስንት ወታደር ይሞት የለ እንዴ ይላል። በ83 ዓመት መሞት እድለኝነትም ነው ያለም አለ። አንዱ ተነስቶ እንዲህ አለ አሉ፣ ለመሆኑ ምንድን ነው ስላሴ የሚቀበሩት? እሳቸው እኮ አርበኛ አይደሉም። ስላሴ የሚቀበሩ አርበኞች ብቻ ናቸው። ምናልባትም ጃንሆይ በማጨው ጦርነት የጠላትን አየር ለመጣል አርሊንከን ተኳሽ ሆነው መዋጋታቸውን አያውቅ ይሆናል። ብዙዎች ሐሳቦች ተነስተው ተጥለው ንጉሱ በግልጽ መንገድ መቀበር ለፖለቲካቸው ስጋት መሆኑን ደመደሙ። መንግስቱ በትዝታቸው እንዲህ ይላሉ፣ አይ እንግዲህ አልኩና ፓትሪያርኩን ይቅርታ ያርጉልኝ፣ ነገሩ እናንተ እንደምታስቡት አልሆነም። መልኩን ለውጦ እንዲያውም ሌላ ነገር ነው ያስከተለው። ንጉሥ አርበኛ አይደሉም፣ እዚያም አያርፉም። ፍትሐት ስላሉት ደግሞ ጳጳሱ ሲሆኑ ስንት ወታደር በየቀኑ ሲረግፍ ምነው ስለ እነሱስ ፍትሐት አልጠየቁ የሚል ነገር ሁሉ ተነሳ አሉ። ከእርሶ የምደብቀው ነገር የለም፣ ያለው ስሜት ፍጹም እንደምታስቡት አይደለም። የአንድ የፖለቲካ ችግር የሚያስከትል ስለሆነ ይቅርታ ያርጉልኝ፣ ምንም ማድረግ አልችልም አልኳቸውና ተሰናብተው ሄዱ። የት ይረፉ ሆነ ጥያቄው ብለው መንግስቱ ገለጻቸውን ይቀጥላሉ። በአታ ተባለ። በአታ ገብተው ሲያበቁ ምንም አይነት ከበሮ ጥሩምባና ጋጋታ ሳይኖር ይረፉ ተባለ። ይህንኑ ትዕዛዝ ለእስር ቤቱ ኮሚቴ አስተላለፍኩ፣ በዚሁ አከተመ ብለው ሲያቆሙ ጋዜጠኛ ገነት አየለ፣ ታዲያ ትዕዛዙ መፈጸሙን አረጋግጠዋል ስትል ትጠይቃለች። መንግስቱ አይ ትዕዛዜ ፍንክች የማይል ነገር ነው፣ ይፈጸማል። አይፈጸምም ብዬ ጥርጣሬ የለኝም። ሰውየው አርፈዋል። መሰረታዊው የቄሶች ጥያቄ መልስ አግኝቷል። እኔ በጣም የሚያጣድፍና ጊዜ የማይሰጥ ስራ አለብኝ፣ ችግር አለ፣ ወደዚያ ዞር ያለው ብለው አስተባበሉ። ገነት እስከ መጨረሻው ብትሞግታቸውም በዚያው አቋም ድርቅ እንዳሉ ነው የቀጠሉት። በእርግጥ ግን መንግስቱ ምንም አጣዳፊ ስራ ቢኖርባቸው የዚህን ጉዳይ አፈጻጸም በአይናቸው ብሌና አይተው ሳያረጋግጡና አፈጻጸሙንም መጨረሻው ድረስ ሳያዘጉ ትዕዛዜ መፈጸሙ ስለማይቀር ብለው የሚተውት ጉዳይ አይመስለኝም። አዝዣለሁ፣ ባዘዝኩት መሰረትም ተፈጽሟል ብለው አፈጻጸሙን ሳያዩ ፊታቸውን ወደ ሌላ ስራ ያዞራሉ ብሎ ማሰብም ትልቅ የዋህነት ይመስለኛል። ከዚህ አንጻር ነው ከተከታዩ የቀብር ስነ ስርዓት እውነትነቱ ታምኖበት የተደመደመውና የመንግስቱ ገለጻ ፍሩሽ መሆኑ የታወቀው።
ቀደም ሲል ያሟሟታቸው ሁኔታ የገለጹት የቤተ መንግስቱ ልዩ ጦር አዛዥ መቶ አለቃ ወንድሙ አበበ ለምስክርነት መጽሐፍ ጻፊ ከተገደሉ በኋላ ስለተከተለው ነገር ሲያብራሩ በዚያ ወቅት ቤተ መንግስቱ ግቢ ውስጥ የተቀራረቡ ግን የተለያዩ ጥልቅ ጉርጓዶች ጦሩ መቆፈሩን አስተዋውሳለሁ። ምሽግ ለማድረግ እንዳይባል አጭር ነው። ውሃ ማጠራቀሚያ እንዳይባል ደግሞ ሞላላ ነገር ነው። ጥልቅ የሆኑ አራት ወይም አምስት ጉርጓዶች ተቆፍረው ለው ሳያድሩ በሲሚንቶ ተለስነው ተዘጉ በማለት የጉርጓዶቹን አቆፋፈርና መዘጋት ይገልጻሉ። ከላይ የተገለጹትን ሐሳብ ሻምበል መንግስቱ ገመቹ እውነት መሆኑን ያረጋግጡልናል። ሻምበል መንግስቱ ገመቹ ከፍተኛ የደርግ ባለ ስልጣንና የመንግስት ቁጥር አንድ ታማኝ መሆናቸው ይታወቃል። ጻፊው ሲቀጥሉ በተለይ የታላቁ ቤተ መንግስት የጥገና ክፍል ኃላፊ ነበርኩ ጉርጓዶቹንም ያስቆፈርኩ ነኝ የሚሉት መሐንዲስ ጥላውን ኪዳኔ ግርማዊ ቀዳማዊ ኃይለ ሥላሴ እንደሞቱ አውቃለሁ። የሞቱት ነሐሴ 20 1967 ዓ.ም ተመረተ ነበር። በነሐሴ 21 ከጧት 2 ተኩል በመርድ ንጉሴ ተጠርቼ የከፈን ጨርቅና የሬሳ ሳጥን እንዳቀርብ ተጠይቄ ሰጥቻለሁ። በሰባት ሰዓት ላይ 3 ጉርጓዶች በየ3 ሜትር አስቆፈርኩ። አራተኛ ጉርጓድም ተቆፈረ። ቦታው በኋላ የፕሬዝዳንቱ ቢሮ የተሰራበት አራት ጉርጓድ መቆፈሩ እኛ እንዳናውቅ መሰለኝ። ጉርጓዶቹን በዳንኤል አስፋው ትዕዛዝ በኮንክሪት ዘጓቸው። ባጭር ጊዜም በጉርጓዶቹ ላይ ቤት ተሰራ። ደርግ ንጉሰ ነገስቱን ከገደላቸው በኋላ በድብቅ በአንድ መናኛ ቦታ ቀብሯቸው ሲኖር የጥንታዊት ኢትዮጵያ የጀግኖች አርበኞች ምክር ቤት የንጉሰ ነገስቱን አስክሬን በድብቅ ከተቀበረበት ቦታ ተፈልጎ አጽማቸው እንዲወጣና በህይወት ሳሉ ባሰሩት መንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ ባዘጋጁት የመቃብር ቦታ በክብር እንዲያርፍ ለማድረግ እንዲፈቀድልኝ ስለ ሽግግሩ መንግስት ጥያቄ ስላቀረበ የሽግግሩ መንግስትም ጥያቄውን በመቀበል ፍቃድም ስለሰጠ ትብብርም ስላደረገላቸው በብዙ ጥንቃቄና ጥረት በተቀበሩ በ16 ዓመት ከ5 ወር ከ22 ቀን የካቲት 8 1984 ዓ.ም በእለተ እሁድ ተቆፍሮ አጽማቸው ወጣ። ቁፋሩ የተጀመረው አርብ የካቲት 6 ከጧቱ 3 ሰዓት ሲሆን በዚሁ ቀን በአዲስ አበባ ከተማ የሚገኙ አምባሳደሮችና ሌሎች ውጭ አገር ሰዎች ነበሩ። ነገሩ የቁፋሩ ስራ የተጀመረው በእጅ ስለነበር አጽማቸው እንዲበቀላሉ ሊገኝ ባለመቻሉ የመጡት እንግዶች እስከ 5 ሰዓት ቆይተው የንጉሰ ነገስቱን የልጅ ልጅ ወይዘሮ ምህረት መኮንንን እየተሰናበቱ ሄዱ። ቁፋሩ ከአርብ ጀምሮ እስከ እሁድ ቆየ። ነገር ግን አጽማቸው ሊገኝ አልቻለም። ከኃይለ ሥላሴ አጽም በፊት የ60ዎቹ ባለ ስልጣኖች አጽም ነበር ተቆፍሮ የወጣው። ስለሆነም የነዚህ አጽም ሊወጣ የቻለው የአሜሪካ አምባሳደር መስሪያ ቤት ባቀረበው ትራክተር ስለነበረ ይህም ትራክተር ስራውን ከፈጸመ በኋላ ወደ ቦታው ሳይመለስ ከወይን ቤቱ ቆይቶ ስለነበር እሁድ ጧት ከወይን ቤቱ እንዲመጣ ተደርጎ በዚሁ መሳሪያ ማካኝነት በጥንቃቄ ሲቆፈር 3 ሜትር ጥልቀት ወዳለው ጉርጓድ የተቀበረው አጽማቸው ተገኘ። ይህ መሳሪያ ቀደም ሲል ወደ ወይኑ ቤቱ እንዲሄድ የተደረገው በ60ዎቹ ባለስልጣናት የተገደሉትና የተቀበሩት ከወይኑ ቤቱ ጓሮ ስለነበር ነው። ንጉሰ ነገስቱ አጽም ሊገኝ ቻለው ሻለቃ ዮሐንስ የተባለው የደርግ መኮንን ከታሰረበት ከሁለታ ተጠርቶ መጥቶ ኖሮ እሱ ቦታውን ባሳየው መሰረት ነው። ቀደም ሲል ቁፋሮ ሲደረግ የቆየው ጥላውን ኪዳኔ የተባለው መሐንዲስ ባሳየው መሰረት ነበር። መሐንዲሱና ሻለቃ ዮሐንስ ያሳዩት ቦታ ብዙ የተራራቀ አለመሆኑ ሲታወቅም ትክክለኛው ሆኖ የተገኘው የሻለቃ ዮሐንስ ያሳየው ቦታ ነው። አጽሙ እስኪወጣ ድረስ የሽግግሩ መንግስትን ወክለው የቁፋሮን ስራ እየተከታተሉ የቆዩት የፖሊስ ሰራዊት ሹም የነበሩት አቶ ሐሰን ሻፊ ናቸው። አጽሙ ከወጣ በኋላም በሽግግሩ መንግስቱ ነው ለንጉሰ ነገስቱ የልጅ ልጅ ወይዘሮ ምህረት መኮንን አጽሙን ያስረከቡት እሳቸው ናቸው። ከንጉሰ ነገስቱ በፊትም ሆነ በኋላ በጨካኙና ባረመኔው ደርግ እጅ ተገለው የተቀበሩት ሁሉ አጽማቸው እየተቆፈረ ሲወጣ ከነልብሳቸው ሲገኙ ከንጉሰ ነገስቱ አጽም ጋር ግን አንድ ቁራጭ ጨርቅ አልተገኘም። መንግስቱ ኃይለ ማርያም እንግዲህ ለማድረግ የቻለው ከነልብሳቸው ቢቀበሩ ክብር የሚሰጣቸው ልብሳቸውን አውልቆ አስክሬኑን አዋርዶ ርቃነ ስጋቸውን ሲቀበሩ ግን ለውርደቱ ለጥቃቱ ክብደት የሚሰጠው መስሎ ስለታያቸው ነው። አንድ የተናቀ ሰው ባልተጠበቀ መንገድ አልፎ ከትልቅ ደረጃ ላይ ቢቀመጥም በተፈጥሮ ያገኘውን ጭካኔና ወራዳ ጠባዩን የተጠቀመበት ትልቁ ቦታ ሊለውጠው አይችልም። ኢትዮጵያ በነገስታቶቿ የተመረጠች ለረጅም ዘመናት በነጻነቷና በታሪኳ ኩርታ ስትኖር ከመንግስቱ ኃይለ ማርያም አንስቶ እስካሁን ድረስ እየተፈጸመ ያለው ውርደት በአንዳቸውም ነገስታት ላይ ደርሶ አያውቅም።
ልጅካሳ ከቴጌ መነን ጋር ተዋክተው አቁስለው በማረኳቸው ጊዜ በክብር ይዘው አቆይተው ለልጃቸው ለትንሹ ራሳሊ ያስረከቧቸው እንጂ አልገደሏቸውም። ቀጥለውም ከራሳሊ ጋር ተዋክተው ድል ባደረጓቸው ጊዜ ራሳሊ ሸሽተው ከንጉሥ ኃይለ መለኮት ተጠግተው ቆይተው በኋላም ተመልሰው ወደ አገራቸው የጁ ገብተው እስከ ሞቱ ጊዜ ድረስ ሲቀመጡ አጼ ቴድሮስ ምንም አላደረጓቸውም። ቀጥለውም የካቲት 2 ቀን 1847 ዓመተ ምህረት ጃናሞራ እንጨት ካብ ላይ የደጃዝማች ውቤ ኃይሉን ድል አድርገው በማረኳቸው ጊዜ በክብር አሰረው ከማስቀመጥ በቀር አልገደሏቸው። ቀጥለውም ጎጃም ላይ ባደረጉት ጦርነት ደጃዝማች ተርላጓሉ ሲያመልጡ ደጃዝማች ብሩ ጎሹ ተማርከው ነበር። ነገር ግን አጼ ቴድሮስ በክብር ይዘው አቆይተው ምህረት አድርገው ለቀቋቸው እንጂ መግደልም ማሰርም አላደረሱባቸው። የደጃዝማች ካሳ ከአጼ ተክለ ጊዮርጊስ ጋር አድዋ ላይ በሐምሌ 5/83 ዓመተ ምህረት ተዋግተው ድል አድርገው አጼ ጊዮርጊስን በማረኳቸው ጊዜ እስከ ጊዜ ሞታቸው ድረስ በክብር ይዘውና ጠብቀው ከማቆየቱ በቀር አልገደሏቸውም። ንጉስ ሚሊሊክ በ1874 ዓመተ ምህረት እንባቦ ላይ ከንጉስ ተክለ ሃይማኖት ጋር ተዋግተው ንጉስ ተክለ ሃይማኖት ቆስለው በተማረኩ ጊዜ ድል አድራጊው ንጉስ ሚሊሊክ በክብር ይዘው አቆይተው ቁስላቸውን አድነው ለንጉሰ ነገስታቸው ለአጼ ዮሐንስ ቦሩ ሜዳ ላይ አስረከቡ እንጂ አልገደሏቸውም። የኛ ወታደሮች ግን አስረው ማስቀመጡ አልበቃ ብሎ ያላግባብ ገደሏቸው። ከገደሏቸውም በኋላ ለአንድ ንጉሰ ነገስት ለሆኑ አባት ሊደረግ የሚገባውን ክብር ያለውን የቀብር ስነ ስርዓት ማድረጉ እንኳን ቢቀር ከነ ልብሳቸው ሊቀብሯቸው ሲገባ ልብሳቸውን አውልቀው እርቃነ ስጋቸውን መቅበራቸው ውርደቱ ለቀባሪው እንጂ ለተቀባሪው መሆኑን ታሪክም እንደሚፈርድባቸው አልተረዱትም ነበር። ይህ አራምቤ ልዩ ልዩ ነው። ቸርን ሰንብት።